ፕሬዚዳንት ጆ ባይደን ሐሙስን ያሳለፉት ከግማሽ በላይ ጥቁር ወይም የላቲን ዝርያ ያለው ህዝብ በሚገኝበት የሚቺጋን ግዛት ሳግናው ከተማ ከሚኖሩና ለዲሞክራት ፓርቲ በበጎ ፈቃደኝነት ከሚያገለግሉ ሰዎች ጋር ነው። ይህ ጉዟቸው ፕሬዚዳንቱ በተለያዩ ግዛቶች በመዘዋወር በድጋሚ ለመመረጥ ያላቸውን እድል ለማጠናከር የሚያደርጉት ዘመቻ አካል ሲሆን፣ ሮብለት በተመሳሳይ ሁኔታ ዊስኮንሰንን ጎብኝተው ነበር። ዘመቻቸው ያተኮረው ደግሞ እሳቸው ያስመዘገቧቸውን ስኬቶች የሪፐብሊካን ፓርቲ እጩ ሆነው ይቀርባሉ ተብለው ከሚጠበቁት የቀድሞ ፕሬዚዳንት ዶናልድ ትራምፕ ጋር ማነጻጸር ላይ ነው። ከኔ በፊት የነበሩት ፕሬዝደንት አንድ የአሜሪካ ፕሬዝደንት ለአሜሪካ ህዝብ ያደርጋል ተብሎ የሚጠበቅበትን ህዝብን የመንከባከብ መሰረታዊ ኃላፊነት አልተወጡም። ሚቺጋን ትልቅ የምርጫ ትንቅንቅ የሚደረግበት ቁልፍ ግዛት ነው። ባይደን ደግሞ ምርጫውን ለማሸነፍ ቁልፍ የሆኑ ጥቁሮችና ማህበራትን ለማነሳሳት ጥረት እያደረጉ ነው። ጄፈሪ ቡልስ ከሳግናው ከተማ ነዋሪዎች አንዱ ናቸው። 10 20 30 አመታት ያልፋሉ፣ ግን በየጊዜው አንድ አይነት ነገር ነው የምናየው። ተመሳሳይ ስርዓትነት፣ ተመሳሳይ ችግር አሁንም አለ። በቅርቡ በተካሄደው ቅድመ ምርጫ ከ100 ሺህ በላይ የሚቺጋን ነዋሪዎች ማንን እንደምንመርጥ አልወሰንም ለሚለው ምርጫ ድምጻቸውን በመስጠት እስራኤል ከሐማስ ጋር በመታደርገው ጦርነት ለእስራኤል ጠንካራ ድጋፍ ባደረጉት ባይደን ላይ ቁጣቸውን መግለጻቸው ግዛቱ ለባይደን ዳግም መመረጥ የተመቸ እንዳልሆነ ያሳያል። ባይደን አሁን ጊዜያዊ ተኩስ አቁም ስምምነት እንዲደረግና እስራኤል ለሲቪሎች ጥበቃ እንድታደርግ እርዳታ እንዲገባም እንድትፈቅድ ጥሪ ያሰሙ ቢሆንም ተቺዎቻቸው ግን በቂ አይደለም ይላሉ። ሐሰን አብደል ሰላም የሚኒያፖሊስ ከተማ ነዋሪና መምህር ሲሆኑ ባይደንን መተው የተሰኘ ባይደን እንዳይመረጡ የሚደረግ ዘመቻ ተባባሪ መስራች ናቸው። He has not declared exactly what abandoned Biden ዘመቻችን በጥቅምት 27 የተኩስ አቁም የሚደረግበት ቀነ ገደብ እንዲያስቀምጡና በጥቅምት 31 ቋሚ የተኩስ አቁም እንዲደረግ ያቀረብንላቸውን ጥሪ አልተገበሩም። ያንን ቀነ ገደብ ካለፉ በፍጹም እንደማንደግፋቸው ለራሳችን ቃል ገብተናል። ቃላችንን ደግሞ እንጠብቃለን። መራጮች የሚያሳስባቸው የባይደን እድሜ ነው። አንዳንድ ባለሙያዎች ፕሬዝዳንቱ በብዙ ሰዎች ዘንድ ተቀባይነት እንዳላቸው የሚቺጋን አስተዳዳሪ ግሪትሸን ዊትመር ላሉ በእድሜ ያነሱ ሰዎች ስልጣን እንዲለቁ እየገፋፏቸው ነው። ጋዜጠኛ የነበረውና አሁን ትንታኔዎችን በመጻፍ የሚታወቀው ዳን ፔሪ ከአሜሪካ ድምጽ ጋር ከቴል አቪቭ በዙም ባደረገው ቆይታ ፕሬዝዳንት መሆን አለበት ስለሚሉት ሰው አጋርተዋል። A centrist to a degree who is proven to be በተወሰነ ደረጃ ማዕከላዊ አመለካከት ያለው ጥሩ የምርጫ ቅስቀሳ ማድረግ የሚችል በዲሞክራቲክ ፓርቲ ውስጥ ወደ ላይ እየመጣ ያለ እናም ሴት አሁንም ሂላሪ ክሊንተን ተታ ባለፈችው እንቅፋት የማትደናቀፍ ሴት የምትመረጥበት ጊዜ ነው። በተለይ ግን ከግማሽ ድርዘን በላይ ከሚሆኑትና እጅግ በጣም ወሳኝ የሆኑ ስዊንግ ግዛቶችን የሚወክል ሰው ያስፈልጋል። የአሜሪካ ፕሬዝዳንታዊ ምርጫ ዘመቻ ተሟሙቆ በቀጠለበት ወቅት ባይደን እነዚህን ጥሪዎች መቀበል ላይችሉ ይችላሉ። ያ ከሆነ የ81 አመቱ ፕሬዝዳንት በርካታ የህግ ተግዳሮቶችን እየተጋፈጡ ካሉት የ78 አመቱ ትራምፕ ጋር ትንቅንቅ ማድረጋቸው የማይቀር ነው። በአገራችን ታሪክ ታይቶ የማይታወቅ መጥፎ ፕሬዝዳንት ነው ያለን። ስማቸው ደግሞ ጆ ባይደን ይባላል። አንዳንዴ ወልጋዳው ጆ ባይደን ተብለው ይጠራሉ። ስለዚህ መሸነፍ አለባቸው። ከህዝብ የተሰበሰቡ አስተያየቶች የሚያሳዩት እዚህ ሚቺጋን የሚኖሩትን ጨምሮ አብዛኞቹ አሜሪካውያን በመጪው ምርጫ በድጋሚ በሚጋጠሙት ተፎካካሪዎች ደስተኛ አለመሆናቸው ነው። በአኒታ ፓውል ለቀረበው ዘገባ ስመኝሽ የቆየ ዋሽንግተን ዲሲ።